اوكي يوتيوب سنتي كافليشال عند سراوت كسرح 8000 بر 100000 150000 ከዛም በላይ ከፈልካል እንደ ቪዮርሽና እንደ ስራሽ ነው እና እንደ እይታሽ ነው የታገር ነው የሚታይልሽ እኔ እግዚአብሔር ይመስገን አብዛኛ ተመልካቾች ካናዳስና አሜሪካ ስለሆኑ ያው ቪዮሬ ሃይ ነው በርግጥ ቴንክ ዩ ሶ ማች ምን ውስጥ ነሽ ምን ውስጥ መስላል ነው ራስሽን ግን ስጪ ዝም ብለሽ ብር ብር አትበይ ና እኔ የምፈልገው ነገር ካላገኘው አላገባም እ ለምሳሌ ቪክስ ያስፈልገኛል ነው ቤት ያስፈልገኛል ኤልሺፕ ቤት የራሴ የሆነ ትልቅ ማከፋፈያ ሱቅ ያስፈልገኛል ቢያንስ ቢያንስ ከተማ ላይ እስከ 1000 ካሬ ሜትር ያስፈልገኛል መሬት እነዚህ እነዚህ በስሞቼ ካሉ አገባለሁ ወይ ደህና ነኝ አይደለም አይደለም ስለ አሜሪካንና ካናዳና አረብ ሀገር ልዩነቱ ልንገራችሁ ማለት ሳታውቁት በሌላ ነገር አስባችሁ ወስዳችሁት ከሆነ ሰው አንድ አሜሪካን ውስጥ የሚኖር ሰው የእናንተን ቪዲዮ የ13 ደቂቃ ቪዲዮ ሲያያላችሁ ቢያንስ እስከ $4 እስከ $3 ወይንም ደግሞ እስከ $6 ይቆጥራላችኋል ምክንያቱም አንድ ማስታወቂያ 50 ሳንቲም ሲሆን ሁለት ማስታወቂያ $1 ነው አረብ ሀገር ደግሞ 15 ሳንቲም ነው አንድ ማስታወቂያ አረብ ሀገር ማለት ነው ስለዚህ በማስታወቂያው ብዛት ነው ማየት ያለባችሁ እና ተመልካቾቻችሁ የት ነው ብላችሁ ካልኩሌተር ማድረግ ነው እናም ደግሞ ዩቲዩብ ስታዲየም ላይ ይነግራችኋል የት የት እንደሆነ በብዛት ያለው ለምሊ የዚህ ሁለት ወር ስንት ተከፈለሽ? አራተው ልኖርበት ኢትዮጵያ እኮ ነኝ ያለሁት ምናቸዋል ምን ይከፈለኛል? ሲጀምር ቢከፈለኝም እኔ በጣም ነው ብዙ ወጪ ነው የሚነካኝ ምን ሆናቸዋል? ቀጥታ ባንክ መሰላችሁ እኔ የማስቀምጠው? ወይ ጉድ ትዳር ያዥ ብር አለሽ በቂሽ ነው ነው አይበቃኝም ደግሞ እኔ ገና ልጅ ነኝ ፊቴ ትልቅ ስለሆነ ነው ገና ልጅ ነኝ እኮ እግዚአብሔርን ምን ሆናቸዋል አታጣርፍ ከዚህ በኋላ ሁለት ዓመት መቆየት ፈልጋለሁ ትዳር ሳይስ Thank you.
Thank you so much. ቅቤ የምትቀባ ሴት ለማዲያት ለተለያየ ጭርት ድርቀት ቡግር የተለያዩ ነገሮች አትዳረግም። ቅቤ ማለት ውስጥ ገብቶ ሰውነትን የሚያለሰልስ ለቆዳ ፐርፌክት የሆነ ቆዳ የሚሰጥ ነው ንጹህ ቅቤ ማለት ነው። እና ልትጠየፉት አይገባም። ወንዶች ደግሞ ካላችሁ ሚስቶቻችሁና እህቶቻችሁ እናታችሁ ልታደርገው የምትችለው ነው። So, sedang masuk ke tayak. Thank you so much. Jemaah macam ini bertuju. Jemaah yang zahir seram sekarang ni tu. Ia sama tu ada dobu, ada awasan nak langgar mana serai si damai dalam. ቻት ጂሞይ ኮምበልቻ ትላንትና እኮ ትኬት ልቆርጥ ነበር የለም ትኬት እና ይቆይ በቃ ይደርሳል ቀስ ብሎ ደሞ ያስኩትን የውሃ ፕሮጀክት ስላልጨረስኩኝ እኔ በሐሳብ ስምጥ በያለሁኝ በጣም እያሰብኩኝ ነው በጣም እየተጨነኩኝ ነው አይኔ ስራሱ ታቁራል ምክንያቱም እንቅልፍ ራሱ የለኝም ለሊት ላይ ማለት ነው። የሆነ የያዛችሁት ፕሮጀክት ቶሎ ካላለቀላችሁ በጣም ነው የሚያሳቅቃችሁ እና ቢያልቅልኝ ደስ ይለኛል። የተቀባውት በቡናና በማር የሚሰራ የፊት ስክራፕ ነው። ጸጉሬን ደግሞ ቅቤ ነው። ይሄ የምታዩት ደግሞ ስቲም ወይንም ካክስ ነው። አይንሽ ታ በነገራችን ላይ አንዳንዴ ቅቤ ስታገኙ ፊታችሁን ተቀቡት። አይናችሁ ደግሞ እንዲያቃጥላችሁ አድርጉ። ምክንያቱም አይናችን አቃጥሎ የሚወርደው እንባ ቆሻሻ ነው። አይናችን ፕሌን ላይ ያለችዋ በእንባ ማካኝነት ቆሻሻዋ ትወጣለችና አይናችሁ በሳምንት አንድ ቀን እንኳን የሆነ ነገር የሆነ እንደ ሽንኩርት ወይንም ቅቤ ተቀብታችሁ እንትኑ እንዲገባ ስጡት ይጣራል። ሆሳና ቴጂ ሆሳና ሮቤዳለሁ ግን ትእዛዝ አልቀበልም ምክንያቱም በቂ ትእዛዝ አለኝ። ለሞ መኪና ሼት ሄደ ሄድ ሄደ ልበላችሁ ተውት የሱ ነገር እንዳታ ልቤያ ትራንስፖርት ነው መቀጠቅጠ በቀደም ራሱ አዲስ አበባ ሄጄ ወደ 6000 ብር ነው ያባከንኩት ለትራንስፖርት ብቻ። እስቲ እግዚአብሔር ከፈቀደ አንድ ጠልፋለሁ። የሆነ ቆልቋሊ ነገር አገኝቻለሁ አንድ 6 ወር የሰራ ግን በገንዘቡ አልተስማማው እንጂማ ትራንስፖርት አልችልም እስከ መቼ ድረስ። ለምሊ ዱባይ አትመጭም ወይ? አልመጣም። ላኩልኝ እቃ ብያችሁ እምቢ አላችሁኝ። ስለዚህ አልመጣም። በነገራችን ላይ ፊቴ ያምራል። ያ
ፊቴ ቡግር የለውም፣ ሽፍታ የለውም፣ የፊት መድረቅ የለውም። ምክንያቱም እኔ ፊቴን እንከባከበዋለሁ። ሶ ዌሊዴይ ባይሆንም በሳምንት ሁለት ቀንን አንድ ቀን የጸጉር ቂቤ እቀባለሁ። ትኩስ እናገኘው ትንሽዬ ማር እቀባለሁ። ትግራይ ሂጂ አክሱም፣ በቆዳ ተሸፍነሽ ሙሉ ስቲም አለ፣ ሙሉ ስቲም ገርጂም አለ አዲስ አበባ። እኔም ብዬ ነው እንጂ በቀደም ልገባ ነበረ፣ ግን ሰዓት አልነበረኝም። ይሄ በቆዳ ተሸፍነው ጭስ ምናምን አዲስ አበባ ገርጂ ተጀምሯል። በጣም ፐርፌክት የሆነ ቤት እኮ በእግዚአብሔር ቅቤያችሁን ቅብት ትሉና ፊታችሁ እንደዚህ ስቲም ስትገቡ ከዛ ስትታጠቡ ምናምን ተሰርታችሁ ጸጉራችሁ ሙሉ ሻወር ስትወስዱ አዲስ ህይወት፣ አዲስ ቀን፣ አዲስ ፕላን፣ ሁሉ ነገር አዲስ ነው የሚሆንላችሁ። ማርያምን አዲስ አስተሳሰብ ስለጋረደ ማንበብ አቅቶኝ ነው የማልፈው ኮሜንታችሁን። ሶሪ ከሚሴ አለ ከሄድሽ እኔ ትኬት ልቁረጥልሽ ነው። ቴንክ ዩ ሶ ማች። ትላንትና ልሄድ ነበር ኮምቦልቻ ሄድና እዛው ደራርስ ነበረኩ፣ ግን አጣሁኝ ማርያምን። እነ ጁኔድ ማሜም ነይ ብለውኝ ነበረ። የዚህ ልጅ ነገር ግን ስራ ስላልጨረስኩ ነው። ጀራ አያዎች ልበል አይተኝ ይሆናል ወይንም አይተሽኝ ይሆናል። አሁንም እዛው ላይ የት መሄጃ አለኝ? ወላሂ ብሎክ ብታደርጊኝ እኔ አልተደረግም አልተደረግሽም ወይንም አልተደረግሽም። እስኪ አንቺን አይደለም የሆነ